Audio Jungle. Salam tenast in YouTube and dinachu salam nachu iCloud JSON yet a new channel in ya ICT based on video chin bezi here melakabet channel no at this lona chu subscribe argu follow argu share in derarek andamitawako ya chut kalachu kazi befit share arakwachu mobile chin yemikatatolun soch bandit my titular weminyan mekatatel እንዴት ይችላል የሚለውን አሳይቻችሁ ነበር ይሄው እዚህ ጋር ቪዲዮ እንደምታዩት ያላያችሁት ካላችሁ በዚህ አጋጣሚ ማየት ይችላልላችሁ ዛሬ ይዤላችሁ የመጣሁት ሪሌትድ የሆነ ስለ ሶሻል ሚዲያ ነው ያው ብዙ ሶሻል ሚዲያ እንዳሉ እናቃለን ከነዚህ ሶሻል ሚዲያዎችን አንዱን እንዴት ሴኩር ማድረግ እንችላለን የሚለውን አሳያችኋለሁ በዚህ ወቅት እንደምታዩት በዚህ የብዙ ሰዎች አካውንት በሶሻል የተለያዩ ሶሻል ሚዲያዎችን ሃክ እየተደረገ ይገኛል ዛሬ ማሳያችሁ አንዱን ከሶሻል ሚዲያዎችን አንዱ ቴሌግራም ነው ከነዚህ ሃከሮች እንዴት ሴኩር ማድረግ እንችላለን የሚለውን አሳያችኋለሁ ቴሌግራም ከታወቁ ሶሻል ሚዲያዎችን አንዱ ነው አስተማማኝ ሶሻል ሚዲያ እንደሆነ ይታወቃል በዚህ መሰረትም ብዙ ሰዎች እየተጠቀምንበት ነው ያለነው ነገር ግን የኛ ቸልተኝነት ይሁን ወይም አለማወቅም ሊሆን ይችላል ሴቲንጉ ላይ በደንብ ሳናየው ሴኩርድ ሳናረገው ወይም ደግሞ ሃክ ለማድረግ የሚከታተሉን ሰዎች እንዴት መከላከል እንደምንችል ባለማወቃችን በተለያየ መንገድ ሰዎች ሃክ ያደርጋሉ ወይም ደግሞ መረጃችን ይጠልፉታል ይሄንን በሁለት መንገድ አሳያችኋለሁ በላፕቶፕ የማሳያችኋለሁ በሞባይልንም አሳያችኋለሁ በሞባይልን ላሳያችሁ አጠር አርጌ ለሃከሮችን በጣም ምንከላከልበት መንገድ ነው ማሳያችሁ እና ይሄ እንደምታዩት ሞባይልን ነው ይሄንን ሞባይልን ቴሌግራም ጭኛለሁ ሴቲንግ ላይ ነው የምገባው ማለት አሁን ቴሌግራሚን ከፍታለሁ የሴቲንግ ሴኩርድ እንዴት ማድረግ እንችላለን ፕራይቬትሊ ወይም በሚስጥራዊ ቻትን ማድረግ እንዴት እንችላለን የሚለውን ዛሬ አጠራርጌ በዚች ያለችው አጭር ደቂቃ አሳያችኋለሁ ለዩቲዩብን አዲስ ለሆናችሁ ሰዎች ሰብስክራይብ አድርጉ ለሌሎችም ሼር አድርጉ ላይክ አድርጉ ኮሜንት እንደራረግ ስለዚህ እንደምታዩት እዚህ ጋር እንደምታዩት የቴሌግራም የጫንኳትን አይከን አለች ሷን ክሊክ አረጋታለሁ ሎጊን አርጌ ገብቻለሁ ኦሬዲ ያው ዛሬ ከመጀመሪያ አይደለም ማሳያችሁ ሴቲንግ ላይ እንዴት ሴኩር እናረጋለን ሃክ ያደረጉን ሰዎች በምን እናቃለን የሚለውን ነው ብቻ ማሳያችሁ ዋናው ከሁሉም በፊት ሴኩር ማድረግ ነው ከሁሉም በፊት መከላከል ነው የሚያስፈልገው ስለዚህ እንዴት እንከላከላለን እሺ የሚለውን መጀመሪያ እዚህ ጋር እንደምታዩት ከላይ 3/ ያሉትን ሜኑ ነች እዚህ ጋር ክሊክ አረጋታለሁ እንደምታዩት የኔ ሞባይል ሎጊን አርጌ የገባሁበት ሜኑ ነው የሚያሳየን እዚህ ጋር እንደምታዩት እነዚህ ሜኑዎች ናቸው ስለዚህ ከነዚህ ሴኩር ለማድረግ የት ነው መንገባው ሴቲንግ ላይ ነው መንገባው ሴቲንግ እንገባለን ከገባን በኋላ እዚህ ጋር ፕራይቬሲ ኤንድ ሴኩሪቲ የሚለውን እንገባለን ማለት ነው አያችሁት ባክል አርግላችሁ ይሄንን ማለት ነው ይሄንን እየተከታተል ፕራይቬሲ ኤንድ ሴኩሪቲ የሚለውን ክሊክ አረጋለሁ ገባው እዚህ ጋር እንደምታዩት በጣም ብዙ ነገር መስራት እንችላለን ማለት ነው አሁን እንደምታዩት እነዚህዎች አያችሁት ለምሳሌ ብሎክ ማድረግ የምትፈልጉት እዚህ ጋር ብሎክ ማድረግ ነው ፎን ነምበር ይሄንን ፎን ነምበራችሁ ለሁሉም ሰው ማሳየት ካልፈልጋችሁ ወይ ማንንም እንዳያይላችሁ ከፈልጋችሁ ይሄንን ፎን ነምበር የሚለውን ሴቲንግ ላይ ገብታችሁ ለምሳሌ እዚህ ጋር ኤቭሪባዲ የሚለውን ክሊክ አድርጌ ኖቦዲ ይለዋል ማለት ነው እንደምታዩት አማራጮቹን እነዚህ ተጠቅሜ ኖቦዲ የሚለውን ሰሌክት አረጋታለሁ ስለዚህ ይሄንን ሆካንሲ ማይ ፎን ነምበር የሚለውን ስልኬን ማን ማየት ይችላል ለማን ልፈቀድለት የሚለውን ኖቦዲ ማንንም እንዲያይልኝ አልፈልግም ከፈለግን
my contact is bicha mafqad inchilalen everybody mafqad inchilalen yihnen everybody binnenaw minim effect ayamatam minim chigir ayamatabbin mekniatum በስልካችን ተጠቅመው የሚያቀ ሰዎች ሰርች አድርገው የኛ አካውንት ያው ፍሬንድ ለመሆን ሲፈልጉ እንደዛ እናረጋለን ሰርች የሚያረጋን ስልካችን ሲያገኙ ነው ስለዚህ ይሄንን بنፈቅደለን ከፈለጋችሁ ግን ኮንታክታችሁ ወይም ስልካችሁ ያሉ ሰዎች ብቻ የሚያውቃችሁ ሰዎች ብቻ እንዲያርጉ ከፈለጋችሁ እቺናን ከታች ያለችውን ማረግ ትችላላችሁ እኔ ዝም ብዬ ለሁሉም ማየት ይችላል የሚለው አረኩት ከዛ ዚጋ ከላይ ኦኬ ብዬ ገባ ወጣና አያችሁት ላሲን ኦንላይን የሚለውን ደሞ ላሲን ኦንላይን አሁን እኔ ኦንላይን የነበርኩበትን ሰዓት የሚያይን ሰው ኤቭሪቢዲ ነበር ነበዲ ማለት ይችላልው ዚጋ ማለት ነው መጨረሻ ላይ ተጠቅሜ ወጣበት ሰዓት መፍቀድ የለብኝም መልከውን ይሄንን ሴቲ ግን ማስተካከል እንችላለን ከዛ ስትወጡ ዚጋ ያለችውን ራይት ምልክቷን ክሊክ ያረጋችሁ ኦኬ ሴቭ ያረኩት ነው ፕሮፋይል ፎቶ የሚለውን እዚህ ጋር ሁሉ ማየት ይችላል ፎርዋርድ ሜሴጅስ የሚለውን ልክ እንደሆነው ነው ስቴፖችን ኖበዲ ማለት እንችላለን እኔ ትቻለሁ ይሄንን ኮልስ ማንንም እንዳይደውላችሁ ከፈለጋችሁ አሁንም ኤቭሪቢዲ የሚለው ኖበዲ who can call me የሚለውን ኖበዲ ይለዋል ማለት ስለዚህ ይችንም ኦኬ ብዬ ወጣለሁ ሌላ ግሩፕስ ያው ኤቭሪቢዲ ግሩፕ መሆን ይችላል ከፈለጋችሁ ሪስትሪክት ማድረግ ትችላላችሁ እዚህ ውስጥ ገብታችሁ ማይ ኮንታክትስ ብቻ ማድረግ ትችላላችሁ ኔቨር አለው ማድረግ ትችላላችሁ ማለት ነው አድ ዩዘርስ ወደ ግሩፑ ዩዘሮች አድ እንዳያረጉ ይሄንን ማስተካከል ትችላላችሁ ማለት ነው ይሄንን setting ላይ security privacy item እነዚህዎች አየን ማለት ነው እዚህ ጋር እነዚህ የቀድሞና ያሁኑን check ማድረግ ትችላላችሁ ሎ everybody የሚለውን የነበረውን አሁን እነዚህ የምፈልጋቸውን strict አርጋቸዋለሁ ማለት ነው እንደዚህ እናንተ እንደዚህ አርጋችሁ secure ማድረግ ትችላላችሁ ሌላ በጣም ጠቃሚና ለሃከሮች መሞከሪያ የሚሆነው ደካማ ጎናችን የትኛው ይመስላችኋል ላሳያችሁ ይሄንን ፓስዋርዳችን ነው ፓስዋርዳችንና ቴሌግራም ልክ ሳይን አውት አድርገን ሎጊን ስንነር የሚልክልን አምስት ምስጢራዊ ኮድ ይልክልናል እነዚህ ተጠቅመው ሃከሮች ብዙ ትሪክ መስራት ይችላሉ ስለዚህ እነዚህ ሴኩር ለማድረግ ምንድነው እናረጋው አንዱ ፓስኮድ ሎክ ነው እናረጋው ማለት ነው ይሄንን የሚላክልን አምስት ዲጂቶችን ሎክ እንዲደረግላቸው ለነሱ ማለት ነው ሎክ እንዲያረግ ስለዚህ እነዚህ ውስጥ ገብተን እቺን እምትሏን ፓስወርድ ሎክ የሚለውን ቼንጅ ፓስወርድ የሚለውን ራሳችን ኦን አርገን ፓስወርድ ማስቀመጥ እንችላለን እዚህ ጋር ማለት ነው ፒኑ ማለት ነው በሌላ አባባል እሺ ከዛ ከቀየርን በኋላ ኦኬ ብለን ወደ ኋላ እንመለሳለን አንዱን ማሳያችሁ በጣም ጠቃሚ ሆነውን ግን ቱ ስቴፕ ቬሪፊኬሽን የሚለውን ነው ከስሯን ያለችውን እቺን በጥንቃቄ ፓስወርዳችሁ ሎንግ አርጋችሁ ወይም ደግሞ ረጅም ፓስወርድ ያው ከ8 በላይ ማለት ነው ያው አብዛኛው ፓስወርድ ስትሮንግ የሚባለው ወይም ጠንካራ ፓስወርድ የሚባለው ከ8 በላይ ነው ስለዚህ ከ8 በላይ 8 ማድረግ ትችላላችሁ ግን ነገር ግን እነዚህ 8 ካራክተር ፊደሎች ፊደል ብቻ መሆን የለበትም ካፒታል ሌተር መኖር አለበት ወይም ትልቅ ቁጥሮች መኖር አለባቸው ፋንክሽናል ኪወርድስ ምንላቸውን የተለያዩ ፓስወርዳችን ስትሮንግ ማድረግ እንችላለን ለምሳሌ ላሳያችሁ እንዴት ነው ቱ ስቴፕ ቬሪፊኬሽን ነው የሚለው ይሄንን ማለት እኛ ቀድም እንደነገርኳችሁ ሎግ አውት አድርገን ቴሌግራማችን ድጋሚ ሎጊን ስናደርግ ስልካችን ካስገባን በኋላ አምስት ኮዶን የሚልክልን በዛ ብቻ ሰዎች መግባት አይችሉም አምስት ኮዶን ቢያገኙት እንኳን በተለያየ መንገድ ሊያገኙ ይችላሉ እሱ በሌላ ጊዜ እናያለን ስለዚህ ቢያገኙት ይችን ሃክ ማድረግ አይችሉም ወይ መግባት አይችሉም ማለት ነው እንዴት ነው ይችን ቱ ስቴፕ ቬሪፊኬሽን ስትሮንግ እናረጋታለን ለምሳሌ ልግባ ይችንዋን ማለት ነው ቱ ስቴፕ ቬሪፊኬሽን የምትሏን ገባው ከገባው በኋላ ሴት አዲሽናል ፓስወርድ ይላል አያችሁ
set additional password. Ketinyam kazanya amist code telegram yemilekilin malano. Enter a password emilon as gabalo malatuna ziga. Ayachut and the zit as gabalachu. Reenter taragalachu confirm maragno. Ye degmachut as gabalachu. Kaza hint. Azanya guze bats of immeratal kefelagachudomo. Mazaft chilalachu. And the zibiye. Hintuns fallow, in my ganan capaswardu maragarla bachu, kaza, such arras, okelalo, your email emilale, email, in an email mendo recovery, touch a mariman, capaswardu, recovery, what is the email and dilak lachumano, code, password malan. Selezinen, cafelagachu masked batichella lachu, calfelagachudomo, skip bilachu, malefno, skip alcut, and them tied ziga. Your password for two-step verification is now active. So lazi, whole gizi log out hari gese gawa nazulat. Andun balamustun leilanya udomo ahonias gabaot password it ayik anyal whole liam malatno. Sin reset maragin chilalen. Set recovery kadem email yalno ziga mask amat chilala chumalano. Turn password off. Ahon hin yas gabano. Ahon create aragno password. Mat facet felugu. Yenin turn off. Click saragut. Are you sure mam nilana? Okay. Kafelagin. Mat fatin chilala. Change password milon. Password dachin ahon yas gabano. Make air in chilala. Lela so. I totally on chilal blach kegan matachu. Make air to chilala chumalatna. And the zargan. Make air in chulalan, lemsale, lasayachu, change password. Aunas gabano malasno, esun make air in chulalan. Lagizuzen be, andulas so staratamist, said distarakut. Beg andulat so staratamist, said dist. In and the zi ainet password, I make her. And the silk cutter, and the smatch in majamaria, and the cutter, manaman, and the zisirisione, beg a lalu migim at cutter. ማስገባት የለብንም በማንኛው በዚህ ብቻ አይደለም በማንኛው የኢሜል የሚሆን ፓስወርድ በመናስቀምጥበት ጊዜ በጣም ቀላል የበርዝ ዴታችን ወይም የትውልድ ጊዜ የምንወደው ሰዎች ምናምን ማስገባት የለብንም ሂንት ኦፕሽናል ስለሆነ ማለፍ ትችላላችሁ ከፈለጋችሁ እንደዚህ ማስቀመጥ ትችላላችሁ እንደፈለጋችሁት ማለት ነው ስለዚህ ይሄንን Your email, ya unde kadumu skip lo allah. Unde ziyare gin make air inchala len malatno. Kils nadal salazi yenin secure ziyare gin no malatno. Kaza oda mikatlo step need yenin check marak tchala allah chun antarasachu. Leila ziga ayen leila dumu masayachu yenin laino. Active section emilo session emilo kadin hakta dergen monum bemin nak allan yal kwachu bezi mai tinchala len. Active session and malle kazi back biya sayachwalu active session lay indes nom nay click barago ziga ani tetekemkwacho yemitekemacho devicesoch nacho malno enezi endemtay enezi bemlu ani tetekemkwacho no telegram ios 5.10 በአይፓድ ይጠቀምከው ይለኛል አይፓድ ሪሱ ሁላ ሁሉ ሂስትሪ ያስቀምጣዋል ማለት ነው እናንተ ይሄንን እርግጠኛ ናችሁ እናንተ ናችሁ ቼክ ማድረግ ይችላልላችሁ ፒሲ ዊንዶውቴንም ተጠቅማል ይለኛል በቤትኛው አይፓድ ሪስ ሪጅን ላይ ይጠቀምን መሆኑን ቼክ ማድረግ አለባችሁ ለምሳሌ ላሳያችሁ ነው እዚህ ጋር አንዱን ብታዩት አሁን Telegram desktop and net and the ignorant version of the PC Windows 10 ilinya Nagargan area of the town London United Kingdom no milo an English Ethiopian yellow Selezi hinnan Nanta and the Zirk Tanya Kalonachu near Tanya Berasin Solonku Asaganyam Nanta again ከተጠራጠራችሁ ፓስወርዳችሁ ቶሎ መቀየር ነው ማለት ነው አሁን ያየነው ቀደም ያየነው ፓስወርዳችን ቶሎ መቀየር ያስፈልገናል ስለዚህ ይሄንን እኔ በሌላን ስለተጠቀምኩበት ነው ለምሳሌ VPN ስትጠቀሙ የሚያመጣው ነው በመንድና ያወቁት በIP አድሬሱን ማቀው ልንሽወድ እንችላለን እና እነዚህ ማስተዋል ይተበቅብናል ዋናው ማስተዋል መተበቅ አለበት ማለት ነው ሌላ ማሳያችሁ ቀድም ያሳያችሁ ተመሳሳይ ናቸው ያው አክቲቭ ሴሽን ያሳያችሁ ማለት ነው እዚህ ጋር ማየት ይችላልላችሁ ዲቫይስስ የተጠቀምኳችሁትን ዲቫይሶች
ክሊክ አድርጋችሁ ልክ እንደሆነ ነው እንዳየነው ማየት ትችላላችሁ ማለት ነው። አንድ ናችሁ ባክ አድርጌ ያሳያችኋለሁ ያልኳችሁ ይሄንን ነው። ሌላ እነዚህ ነው በቃ ስለ ሴኩሪቲ ፓስወርድ የቴሌግራም አያችሁ። እንደዚህ ባለማድረጋችን ቴሌግራማችን እንሰጋለን ተጠልፎ ይሆን እንዴ ምናምን ይያልን በተላከልን ኖቲፊኬሽኖች ሁላ እንሰጋለን ማለት ነው። እነዚህ ማስተካከል አለባችሁ እናንተ ማለት ነው። ሌላም ማሳያችሁ ያው ሴቲንግ ከገባችሁ ፈርዘር መሄድ ትችላላችሁ። ዋናው ታርጌቲን አሁን ማሳየት የፈለኩት ያሳያችሁ እነዚህ ናቸው። በጣም ተጠቀሙበት። ሌላ ግን ሳንዘጋ ሳንወጣ ሞዱ መቀየር ትችላላችሁ። እዚህ ጋር እንደምታዩት እዚህ ጋር የጨረቃ ምልክት ያለችዋን ክሊክ ብታደርጓት እንደዚህ አይነት ሞድ ማድረግ ትችላላችሁ። ያው ፋሚሊያር ላልሆናችሁ ሰዎች ነው ማሳያችሁ። ቬሪ ሲምፕል ስለሆነ ማሳየትም አይጠበቅበትም። ስለዚህ እነዚህ በደንብ ማየት አለባችሁ። ሌላ በጣም ጠቃሚ የሆነውን ማሳያችሁ ማሳየት የምፈልገው ኒው ሴኩሪቲ ቻት ነው። ቀድሚ አሳያችኋለሁ ያልኳችሁ ይህንን ነች ማለት ነው። አሁን ኒው ሴኩሪቲ ቻት ላይ ክሊክ እናደርጋለን እንገባለን። አሁን ክሬት ነው የሚለው ኒው ሴኩሪቲ ቻት ክሬት። ከማን ጋር ነው የምታደርገው? ከምትፈልጉት ማለት ነው። ለምሳሌ እኔ የፈለግኩትን የምፈልገው ሰው ጋር መላክ እችላለሁ። ለምሳሌ አንዱ ዝም ብዬ አንድ ጓደኛዬ ጋር ሴንት ላድርግ። ለምሳሌ አሁን ብታዩት እዚህ ጋር አሁን አያችሁ አንድ ጓደኛዬ እንደዚህ አያችሁ። በጣም ሰኪር ከመሆኑ የተነሳ አሁን ጓደኛዬ ጋር ልልክ ብፈልግ እዚህ ጋር እናንተ የምልከውን ምንም ብላክ ነው የሚያሳያችሁ፣ ግን እየጻፍኩ ነው አያችሁት። ይህንን እነዚህ የምጽፋቸው ነገር ግን እናንተ አታዩቱ ማለት ነው፣ በጣም ሚስጥራዊ በመሆኑ የተነሳ። ስለዚህ ይህንን ቆይቼ አሳያችኋለሁ። በዲስክቶፕ ላይ እንደዚህ አድርገን መጠቀም እንችላለን። ሴኩሪቲ ቻት ተጠቀሙበት፣ በጣም ጠቃሚ ነው። እና ፕራይቬሲ ሴቲንግ ላይ ገብቼ ያሳያችሁን በደንብ ተጠቅሟችሁ እነዚህ ናቸው። ቀጥዬ የማሳያችሁ በዲስክቶፕ ይሆናል። ለምንድነው በዲስክቶፕ የማሳያችሁ? ቅድም ያስገባነው ፓስወርድ እሱን ቴስት ማድረግ አለብን ማለት ነው። አሁን ሎግ አውት አድርጌ ወይም ቲቸውን ልጣ። ሎግ አውት አድርጋችሁ ብትወጡ ይመረጣል። መቼ ነው ሎግ አውት የምታደርጉት? ያው ፓስወርዱን ክሬት ካረግን በኋላ ማለት ካረጋችሁት በኋላ። እሺ አሁን በዲስክቶፕ ላይ ላሳያችሁ። ዲስክቶፕ ላይ የማሳያችሁ ስታርት መሴጅ ሴቲንግ ነው። አሁን ቅድም እንዳሳያችሁ በብዙ ዲቫይሶች መግባት እንችላለን። እንደዚህ መግባት እንችላለን ማለት ነው። ኮዱን አያችሁት? አምስት ኮድ ያልኳችሁ እነዚህ ኮዶች ናቸው ማለት ነው። ስለዚህ በጣም መጠንቀቅ አለብን። እነዚህ ኮዶች አሁን ገባ አያችሁት? አምስት ኮዱን አስገባውና ሌላ ምን አለኝ? ቅድም የክሪኤት ያደረግኩት ፓስዋርድ ማለት ነው። አያችሁት? አሁን ሰዎችን ይህንን አያገኙትም፣ ይህን ፓስዋርድ አያገኙትም። አምስት ከዷን ብቻ ግን በተለያየ መንገድ ማግኘት ከቻለ ሰው በዛ አክቲቭ ማድረግ ይችላል ማለት ነው። ሀክ ያደርግብናል። ስለዚህ እዚህ ጋር ፓስዋርድን አስገባታለሁ። ሰሚት ሰሚት ስለው አያችሁት፣ በዲስክቶፕ ቴሌግራሜን ይህንን ነው እዚህ ገባው ማለት ነው። ግልጽ ነው አይደለም? እነዚህ መጠቀም እንችላለን። ሌላ ማሳያችሁ ምንድን ነው? የቅድሟን በዲስክቶፕ ላሳያችሁ ያልኳችሁ ሴቲንጉ እዚህ ጋር እንደምታዩት የቅድሞ ያየ ነው ናቸው። እነዚህ ቻት ሴቲንግ ላይ አድቫንስ ላይ የገባችሁ በዲስክቶፕ ላይ ስትጠቀሙ ኢን ፕራይቬት ቻት የሚለውን ነው የምትጠቀሙት ማለት ነው። እዚህ ጋር እንደምታዩት ኢን ፕራይቬት ቻት የሚለውን ቅድም ሞባይላችን ላይ ያው እንደየ ቨርዥኑ ይለያያል፣ በዚህ መጠቀም ትችላላችሁ። ስጨርሱ ሎግ አውት አድርጋችሁ መውጣት ነው። ማስታወስ የምፈልገው ወይም ሪኮመንድ የማደርጋችሁ ሴኩሪቲ ቻት የምትለዋን ብትጠቀሟት ለማንኛው ቢዝነስ፣ ያው ቴክስት መሴጅ ምናምን ስትልኩ በሴኩሪቲ መላክ አለባችሁ። በማንኛው በኖርማል ቻት ዝም ብላችሁ መሴጅ መጻፊያ ላይ እንደለመዳችሁት መጻፍ የለባችሁም። ዶክመንት ስታስተላልፉ ማንኛው በቃ ሴኩር ማንም ሰው እንዲያይላችሁ የማትፈልጉትን ነገር ሴኩሪቲ ቻት የሚለው ነው የምትጠቀሙት። ምክንያቱም እዛ ጋር ብዙ ኦፕሽኖች ያሳያችኋል።
ብዙ ኦፕሽኖች ስላችሁ እዛ ጋ እንደፈለጋችሁት ለምሳሌ እዚህ ጋር ላሳያችሁ ቻትን ማረገው ቻክ ጽፌ ቻት ሳረገው እንደዚህ ጽፌ እንደዚህ እንደምታይኝ የጻፍኩለት ነው ሴኩሪቲ ቻት ነው ይሄንን ከጻፈን በኋላ ሴንድ እንለዋለን ሴንድ ስንለው ግን አሁን እኔ የሴንድ ምለውን እየጻፍኩ የጻፍኩትን እናንተ አይታያችሁ ምክንያቱም ሴኩርድ ነው ስለዚህ የምንጽፍለት በዛ ሰው ከደረሰ በኋላ ምን ያህል ጊዜ ነው የሚቆየው የሚለውን እንዴት ነው የምታስተካክሉት ከላይ ያለችውን ነጠብጣባለች እዚህ ጋር የምትታያችሁ ከሆነች እዚህ ጋር ነጠብጣብ ታገኛላችሁ እዚህ አካባቢ ስለዚህ ምንድን ነው የምታደርጉት ክሊክ አድርጋችሁ ከዛ እችን ላይ ሴት ሰልፍ ዲስትራክት ታይም የሚለው ላይ እዚህ ጋር ማስተካከል ነው ክሊክ ሳረጋ አያችሁት እዚህ ጋር እነዚህ ዊክሊ ኦፍ ኦፍ ካለ ማንንም በሴክሪቲ የላኩት ሎክድ ነው የላኩለት ሰው ብቻ ነው የሚያዩ ነገር ግን እዚህ ጋር የምትልኩለትን ሰዎች ለሁል ጊዜ እንዲያነበው የምትልኩለትን መፍቀድ ትችላላችሁ ለተወሰነ ጊዜ ብቻ ከሆነ ግን ለአንድ ሳምንት ብቻ ከሱ ጋር ይቆይ የላኩለትን መሰጅ ካላችሁ ግን እዚህ ጋር ዊክ የሚለውን ትመርጣላችሁ እዚህ ጋር ሰከንድ የምትለዋን ደግሞ እቺን ደግሞ ሰከንድ የምትለዋን ትመርጣላችሁ ይህንን ልክ እንድላካችሁት ቶሎ አንብቦ እንዲጠፋ ማለት ነው ይህንንም አያችሁት እንደምትፈልጉት ስክሮል ወደ ላይ ወደ ታች ማሳየት ትችላላችሁ ለምሳሌ 6 ሰከንድ እስኪያነባትን ብቻ አጭር እንትን ቴክስት ከሆነች እስኪያነባት ድረስ እቺን ከመረጥኳት 6 ሴት አረኳት ማለት ነው ስለዚህ ምልክለትን ቴክስት ልክ እንደላኩለት 6 ሰከንድ ከቆየ በኋላ ይጠፋል ማለት ነው ከሰውየው ጋር ይሄንን ነው ሴኩሪቲ ቻት ማየት መጠቀም ትችላላችሁ ስለዚህ እንደዚህ ያደረግን መጠቀም ይችላልን ዩቲዩብ ቻናሉ አዲስ ለሆናችሁ ይሄንን ነው ሰብስክራይብ አድርጉ ቤሏንም የምልክቷን እንትን ኦል ብላችሁ ንኳት ዘውትር ተመሳሳይ እንደዚህ ቶፒኮች ታገኛላችሁ ለዛሬው ያዝኩላችሁ ይሄንን ይመስል ነበር ቴሌግራም ሴኩርድ ማድረግን የምንችለው እነዚህ ሴቲንጎችን ከተጠቀምን አስተማማኝ ሆነን አካውንታችን መጠቀም እንችላለን ይህንን ይጀላችሁ የመጣሁት ይጥቅማችኋል ብዬ ነው እናንተም ይጥቅማዋል የምትሉትን ጓደኛችሁ ሼር ማድረግ ትችላላችሁ ለኔም ኮሜንት ጻፉልኝ አዲስ የሆናችሁም ሰብስክራይብ አድርጉ ከወደዳችሁት በሌላ ፕሮግራም እንገናኛለን ሰብስክራይብ አድርጉ ለሌሎችም አካፍሉ አመሰግናለሁ መልካም ጊዜ ይሁንላችሁ